ምስረታ ልዩ ስነ ስርዓት መስቀል አደባባይ ከመገኘው የዝግጅት ክፍል በመላው ዓለም በቀጥታ እየተከታተላችሁ ትገኛላችሁ። ክብርት ፕሬዝዳንት ሳለወርቅ ዘውዴ እየገቡ ነው። ከዚህ ቀደም የተለያዩ የክልሎች ርዕሳነ መስተዳድሮች ቦታ ቦታቸውን ሲይዙ ስንከታተል ቆይተናል። አዲስ መንግሥት ምስረታ ባለስልጣናት ለተታደም ተላያካቸው መጣሹ ግዶቻችን አው ጥሪ የተደረገላቸው የሀገራችን የኢትዮጵያ ፌደራል ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ለመሆን በዛሬው ካናማላ የተሰሙት ጠቅላይ ሚኒስትር አብይ አህመድ እንደዚሁ ካናማይ ጽበቤት ወይዘሮ ስላስ ታያቸው ወደ መድረኩ እየገቡ ይገኛሉ። ጠቅላይ ሚኒስትሩ በዚህ ልዩ ስነ ስርዓት ለታደሙ ምስጋና በማቅረብ ላይ ይገኛሉ። ክብራትና ክብራን ይህን ልዩ ስነ ስርዓት እየተከታተላቸው የምትገኙ ኢትዮጵያውያንና የኢትዮጵያ ወዳጆች እነሆ የዚህ ልዩ ስነ ስርዓት በቀጥታ ወደናንተ እያደረሰን የምንቀጥል ይሆናል። ቀዳማዊ ትመቤት ወይዘሮ ዝናሽ ታያቸው ሰላምታ እያቀረቡ ወደ ስነ ስርዓቱ እና ወደ መቀመጫቸው እያመሩ ይገኛሉ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር አዲስ መንግስት ምስረታ ባለስልጣናት ላይ ከሀገር ውስጥ እንግዶቻችን በተጨማሪ የአፍሪካ ሀገራት የአዲስ መንግስት ምስረታ በዓለ ሲመት የተለያዩ የአፍሪካ ሀገራት መሪዎችን ክብራን ሚኒስትሮች፣ የሃይማኖት አባቶች፣ ወጣቶች፣ የሀገር ሽማግሌዎች፣ ዳያስፖራዎች፣ ኢትዮጵያውያንና ኢትዮጵያ ወዳጆች Thank you.
ክብራን ታዳሚዎቻችን ሙሉ ዝግጅታችን ልንጀምር ስለሆነ ድምጻችሁን ባካችሁ በተቻለ መጠን እንድትቀንሱልን በክብር እጠይቃለሁ። ሄሎ ለመታደም ከተለያዩ የአፍሪካ ሀገራት የተሰባሰባችሁ መሪዎቻችን እንኳን ደህና መጣችሁ እንኳን አደረሰን እንኳን አደረሳችሁ Excellencies and invited guests our program will be in Amharic language for our international guests the interpretation service in English French and Arabic is also available ሙሉ ዝግጅታችን የምንጀምረው ሁላችንም ከመቀመጫችን ተነስተን የኢትዮጵያን ብሔራዊ መዝሙር በመዘመር ይሆናል። አመሰግናለሁ። ታገለ ከ2010 ዓመተ ምህረት እስከ 2013 ዓመተ ምህረት ድረስ ለውጡን መዋቅራዊና ስርዓታዊ ለማድረግ በሽግግር ሂደት ውስጥም ቆየ። እነሆ በ2013 ዓመተ ምህረት በተደረገው ሀገራዊ ምርጫ ለውጡን መዋቅራዊና ስርዓታዊ ለማድረግ ድምጹን ሰጠ። በዚህ መሰረት በዛሬው ዕለት በኢትዮጵያ ኢትዮጵያውያን ባህል ነውና እንኳን ደስ ያለን እንኳን ደስ ያላችሁ። ይህንን ስነ ስርዓት የአዲስ መንግስት ምስረታ በዓለ ሲመት በመላው ዓለም ሆናችሁ እየተከታተላችሁ ያላችሁ ኢትዮጵያውያንና የኢትዮጵያ ወዳጆች በዚህ ልዩ ቀንና ልዩ ስነ ስርዓት ከተለያዩ የአፍሪካ ሀገራት የተውጣጡ የሀገራት መሪዎችም ታድመውበታልና በድጋሜ ለእንግዶቻችን እንኳን ደህና መጣችሁ ለእናንተም እንኳን ደስ ያላችሁ። ከዚህ በመቀጠል አዲስ ምዕራፍ የተሰኘው አጭር ቪዲዮ ይቀርባል። እሱን ቪዲዮ በጥሞና እንድትከታተሉ ጋብዛለሁ። አመሰግናለሁ። አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በመተከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ። ትላንት አባቶቻችን በመተማ ባዷ በማይጨውና በካራ ማራ አጥንታቸውን ከስክሰው የከበረ ደማቸውን አፍስሰው በክብርና በአንድነት ያቆዩት ሀገር አለችን። እኛ እድለኞች ውብ ሀገር አፍሪ ታሪክ አለ። እኛ መንታችንን እናውቃለን። You know, occasionally you see some news articles with a storyline of I quote
ተናግረዋል።